መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በኢትዮጵያ ሀቀኛ የሽግግር ፍትህ ተግባራዊ እንዲሆን ጥሪ አቀረበ። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የጠቅላይ ሚኒስትር አብይ አህመድ መንግስት በፌዴራልም ሆነ በክልል ደረጃ ፖለቲካዊ ቁርጠኝነቱን በማያሻማ መልኩ እንዲያሳይ ጥሪ አስተላልፏል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ዛሬ ሐሙስ የሽግግር ፍትህ ተግባራዊ ለማድረግ የተዘጋጀው የኢትዮጵያ መንግስት የሰለባዎችንና ቤተሰቦቻቸውን መብትና ፍላጎት በሚያስጠብቅ መንገድ የሰብአዊ መብቶች ጥሰቶችን እንዲያቆም ጥሪ ያቀረቡበትን ሪፖርት ይፋ አድርገዋል። በ90 ገጾች የተቀነበበው ሪፖርት ከሐምሌ 2014 እስከ መጋቢት 2015 በኢትዮጵያ በተለያዩ አካባቢዎች በሽግግር ፍትህ ጉዳይ ላይ ከተጎጂዎችና ጉዳት ከደረሰባቸው ማህበረሰቦች ጋር ሁለቱ ተቋማት ውይይት አድርገው ያዘጋጁት ነው። በሪፖርቱ ሁለቱ ተቋማት ለሽግግር ፍትህ ያስፈልጋሉ ያሏቸውን 31 ጥቆማዎች አቅርበዋል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ፎልከር ቱርክ በኢትዮጵያ ተግባራዊ የሚደረግ የሽግግር ፍትህ ሁሉን አቀፍና ከዓለም አቀፍ የሰብአዊ መብቶች ደንቦችና ደረጃዎች የተስማማ ሊሆን እንደሚገባ አሳስበዋል። ኮሚሽነሩ የሽግግር ፍትህ የተጎዱ ማህበረሰቦች በተለይም ሴቶችና ልጃገረዶችን ማዕከል ያደረገ ሊሆን እንደሚገባ መክረዋል። የሰብአዊ መብቶች ጥሰቶች ዋና መንስኤዎችን እንባል ለመስጠት ቀደም ሲል የተፈጸሙ የመብት ጥሰቶች ያስከተሏቸውን ቁስሎችን ለመፈወስና ለፍትህ ለዘላቂ ሰላምና ለእርቅ ምቹ መንገድን ለመፍጠር የሽግግር ፍትህ አስፈላጊ እንደሆነ የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዳንኤል በቀለ ገልጸዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በተፈጸመ የአየር ጥቃት 8 ሰዎች ሲገደሉ 5 መቁሰላቸውን ሁለት የአይን እማኞች ተናገሩ። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ ተፈጸመ የተባለውን የአየር ጥቃት ሐሰት ሲሉ አጣጥለዋል። ጥቃቱ ከአዲስ አበባ በ200 ኪሎ ሜትር ገደማ በሚርቀው ሆሮ ጉድሩ ወለጋ ዞን በሚገኘው ባሮ ሙሉ ወንጌል ቤተክርስቲያን ቅጥር ግቢ ላይ የተፈጸመው ባለፈው ሰኞ እንደሆነ ዲያቆናት ሁለት የቤተክርስቲያኒቱ ባንድ የኪቦርድ ተጫዋቾችና ዘማሪ ከሟቾቹ መካከል እንደሚገኙበት ስማቸው እንዳይገለጽ ወደ ቤተክርስቲያኒቱ ሲያመሩ እንግዳና አስፈሪ ድምጽ እንደሰሙ የገለጹት የአይን እማኝ በበቆሎ ማሳ አስከሬንና ስጋ ተበታትኖ መመልከታቸውን ተናግረዋል። ሁለተኛ የአይን እማኝ ሰዎቹ በሰው አልባ አውሮፕላን ጥቃት የኦሮሞ ነጻነት ግንባር ለሰዎቹ ሞት የድሮን ጥቃት ምክንያት እንደሆነ ከሷል። የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም፣ የኦሮሚያ ክልል መንግስት ቃል አቀባይ ኃይሉ አዱኛና የመከላከያ ሰራዊት ቃል አቀባይ ኮሎኔል ሰብአዊ መብቶች ኮሚሽን የጅማ ቅርንጫፍ ቢሮ ኃላፊ አቶ በዳሳ ለሜሳ ስለ ጥቃቱ ለኮሚሽኑ ጥቆማ ደርሶ ምርመራ እየተደረገ መሆኑን ተናግረዋል። የሱዳን ፈጥኖ ድራሽ ኃይል አዛዥ ብርጋዴር ጀነራል መሐመድ ሐምዳን ዳጋሎ ወደ ኢትዮጵያ ተጉዘው ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኙ። ከዳጋሎ ጋር በአዲሱ የኢትዮጵያ ንግድ ባንክ ህንፃ ላይ የታዩ ጠቅላይ ሚኒስትር አብይ በሱዳን ሰላምና መረጋጋት ስለሚሰፍንበት ሁኔታ ተወያይተናል ብለዋል። በሀገራቸው ጦርነት ከተቀሰቀሰ በኋላ ለመጀመሪያ ጊዜ ከሱዳን ውጭ የተጓዙት ዳጋሎ ትላንት በዩጋንዳ ከፕሬዚደንት ዩዌሪ ሙሴቬኒ ተገናኝተው ነበር። ዳጋሎ ዛሬ ሐሙስ በአዲስ አበባ የሱዳን ታሪካዊ ቀውስ ያሉትን ጦርነት በአፋጣኝ የማቆም አስፈላጊነት ላይ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን መወያየታቸውን በኤክስ ባሰፈሩት አጭር መልእክት አስታውቀዋል። መሐመድ ሐምዳን ዳጋሎን ከሱዳን ጦር አዛዥ ሉቴናንት ጀነራል አብዱልፋታህ አልቡርሃን ጋር ፊት ለፊት ለማገናኘት የምስራቅ አፍሪካ የልማት በይነ መንግስታት ይዞት የነበረው ቀጠሮ ወደ መጪው ጥር ተዘዋውሯል። የሱዳን ውጭ ጉዳይ መስሪያ ቤት ትላንት ረቡዕ ባወጣው መግለጫ ዳጋሎ ከአልቡርሃን ለመገናኘት የወቅቱ የኢጋድ ሊቀመንበር ወደሆነችው ጅቡቲ መጓዝ እንዳልቻሉ አስታውቋል። ዳጋሎ የሚመሩት ፈጥኖ ድራሽ ኃይልና የሱዳን ጦር ላለፉት 9 ገደማ ወራት ባካሄዱት ውጊያ የጦር ወንጀሎች ፈጽመዋል የሚል ድምዳሜ ላይ መድረሷን በአፍሪካ ልማት ባንክ ሰራተኞች ላይ የተፈጸመው እስርና ድብደባ እንዳሳሰባቸው በአዲስ አበባ የሚገኙት የአሜሪካና የካናዳ ኤምባሲዎች አስታወቁ። የካናዳ ኤምባሲ ጥቃቱን የፈጸሙ እስካሁን ተጠያቂ አለመሆናቸው አሳዝኖኛል ብሏል። የአሜሪካ ኤምባሲ በበኩሉ እስርና ድብደባውን የፈጸሙ ተጠያቂ እንዲሆኑ ለኢትዮጵያ መንግስት ጥሪ አቅርቧል። በአዲስ አበባ ባለፈው ጥቅምት 20 ቀን ሁለት ሰራተኞቹ በኢትዮጵያ የጸጥታ ኃይሎች በህገወጥ መንገድ በቁጥጥር ስር ውለው ድብደባ እንደተፈጸመባቸው የአፍሪካ ልማት ባንክ አስታውቋል። ሰራተኞቹ ያለ ክስና ኦፊሴላዊ ማብራሪያ ለሰዓታት መታሰራቸውን የገለጸው ባንኩ የውጭ ሀገር ተቀጣሪዎቹን ከአዲስ አበባ እንደሚያስወጣ ባለፈው ሳምንት አስታውቆ ነበር። ጉዳዩ መፍትሄ ካላገኘ በኢትዮጵያ በሚያከናውናቸው ስራዎች ላይ አሉታዊ ተጽዕኖ እንደሚያሳድር መቀመጫውን በኮት ዲቯር ያደረገው የአፍሪካ ልማት ባንክ ፕሬዚደንት አኪንዊሚ አዲሴና አስጠንቅቀዋል። በጉዳዩ ላይ የኢትዮጵያ መንግስት እስካሁን በይፋ የሰጠው ማብራሪያ የለም። የአፍሪካ ልማት ባንክ በአሁኑ ወቅት በኢትዮጵያ በ1.24 ቢሊዮን ዶላር የሚያከናውናቸው 22 ፕሮጀክቶች አሉት። የአሜሪካ ኤምባሲ ትላንት ረቡዕ በኤክስ በኩል ባወጣው መግለጫ
بعلم زوري علو ديبلوماتوش تلقوا أشون ده نتاشو تطبقوا إن دياكنا ونو هلو ماغروش بديبلوماسيا ويجنيني مثل أي تفرمون يفيرا كونفنشن لأكبرنا ليتطبقوا إجبال بروال كندا إمبسي ببكرو يالا فيرا كونفنشن مروت بكا ديبلوماتوش سراشون ماكنا ونن دمايشلو ملتاستل الفوال يا سوماليا President حسن شيخ محمد النا يا سوماليا لاند President موسي بيهي عبدي لم يوزاقبو باچو قداوش مفتيلة ما بجت با جيبوتي زاري تغنائيتو نبقر جمبرو نبقرو كا سوماليا مقنت الان كامتشاو سوماليا لاند غار يالو زقبو چين لمفتاتنا عندي النتل لما تناكريا لمن دهونا يا سوماليا زيان عقل قروت سورا زقبوال يهونا تماريوش نبقر جمبرو يا جيبوتيو President اسماعيل عمر غوليه بتغنيو بتنو President حسن شيخ محمد ورى جيبوتي سياقلو يا سوماليا يهاجرس ጉዳይ ሚኒስትር አህመድ ፊቂ የንግድና ኢንዱስትሪ ሚኒስትራቸው ጅብሪል አብዲ ራሺድና የሶማሊላንድ ልዩ ልዑካቸው አብዲ ካሪም ሁሴን ጉሌድን አስከትለው ነው። ሶማሊላንድ በጎርጎሮሳዊ 1991 ነጻነቷን በታወጀም እስካሁን ዓለም አቀፍ ውቅና አላገኘችም። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ባለፈው መስከረም ሁለቱ መንግስታት እንዲዋሃዱ ለማድራደር ፈቃደኛ መሆናቸውን አስታውቀው ነበር። ይሁንና ሶማሊላንድ ከሶማሊያ ለመዋሃድ በሚደረግ ድርድር ላይ እንደማትሳተፍ አስታውቃለች። بغازا سرط بغالة فتارة ساعتات بچاه لمتو أسر فلسط إماويان بإسرائيل تقات مقرلاتون يغازا تينا ميستير قلاق باي أشراف الإراتنا قرو بإسرائيل النا بحاماس مكاكل وجياك تقسك سوريه بفلسط إمغزاتي تقدلو سوش كوتر ها عندشي سوس متو ها درسوال للوچ حامسا عمستشي سدس متو سوس سوش مقسلاتون يغازا تينا ميستير قلاق باي أشراف الإرات زاري حموس بتليفجين بساتوت غازتاي مقلج أستو قوال يإسرائيل تورق قلاق باي لوتنانت كولونيل ፒተር ሌመር በውጊያው የሚገደሉ ሰላማዊ ሰዎች ቁጥር በከፍተኛ መጠን ቢያሻቅብም መንግስታቸው የጀመረውን ወታደራዊ ዘመቻ እንደማያቆም ዛሬ ሐሙስ በሰጡት ጋዜጣዊ መግለጫ ተናግረዋል። Every civilian death, every civilian casualty በዚህ ጦርነት የእያንዳንዱ ሰላማዊ ሰው ሞት አሳዛኝ ነው። ለግለሰቦች፣ ለቤተሰቦችና ለማህበረሰቡ አሳዛኝ ነው። ይሁንና ሐማስ በፈጸመው ድንገተኛ ጥቃት ያመጣብን መከራ ነው። በእስራኤል ታሪክ አስከፊውን ጥቃት በእስራኤላውያን ላይ አድርሷል። በዚህ ምክንያት ነባራዊ ሁኔታ መቀየር አለበት። ሌላ ምርጫ የለም። አማራጭ ምንድን ነው? ሐማስ የጥቅምት ሰባቱን ጥቃት ለመድገም በተደጋጋሚ ቃል ቢገባም ራሳችንን አለመጠበቅ። የእስራኤል ጦር የሐማስ መሪ ያህያ ሲንዋር የትውልድ ከተማ ወደ ሆነችው ኻን ዩኒስ ተጨማሪ ብርጌዶች እንዳሰማራ የጦሩ ቃል አቀባይ ዳንኤል ሃንጋሪ ተናግረዋል። በእስራኤልና በሐማስ መካከል መስከረም 26 ቀን ውጊያ ከተቀሰቀሰ ወዲህ ከጋዛ ሰርጥ 2.4 ሚሊዮን ነዋሪ መካከል 80% እንደተፈናቀለ የተባበሩት መንግስታት አስታውቋል። አብዛኞቹ ተፈናቃዮች በደቡባዊ ጋዛ ከግብጽ ድንበር አቅራቢያ በመተገኘው ራፋና በዙሪያዋ በቀለሱት መጠለያ በችግር ይኖራሉ። በራፋ የተጠለሉ ተፈናቃዮች መሰረታዊ ፍላጎቶቻቸው እንኳን ማሟላት እንደቸገራቸው አቤት ይላሉ። ጦርነቱ ይብቃ፣ መሰቃየቱ ይብቃ፣ ረሃብ በቃ፣ መጎሳቆሉ ይብቃ። በዚህ ህይወት ሁሉ ነገር ሰርጭቶናል። በዚህ መንገድ ለመኖር የሚያስፈልጉን መሰረታዊ ፍላጎቶች ሁሉ የለም። የምናቦካው ሊጥ የለንም። ልብስ ለማጠብ ውሃ የለም። የሚጠጣና ለማጠቢያ ውሃ ማምጣት አለብን። እየተሰቃየን ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የጋዛ ህዝብ የተጋረጠበትን ብርቱ አደጋ ለማቃለል አስቸኳይ እርምጃዎች እንዲወሰዱ ጥሪ አቅርበዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በበኩላቸው ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስልክ ሲነጋገሩ በሰላማዊ ሰዎች ላይ እየደረሰ ያለው ከፍተኛ ጉዳት እንዳሳሰባቸው ስጋታቸውን ገልጸዋል። ፕሬዝዳንቱ ዘላቂ የተኩስ አቁም ላይ እንዲደረስ ጥረት ማድረግ እንደሚገባ ጥሪ ማቅረባቸውን ጽህፈት ቤታቸው አስታውቋል። ግብጽ የጋዛን ደም መፋሰስ ለማቆም በሶስት ምዕራፎች ተከፋፍላለች። የተኩስ አቁምን የሚያካትት ምክረ ሐሳብ አቅርባ ምላሽ እየተጠባበቀች እንደሆነ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በኢትዮጵያ ሐቀኛ የሽግግር ፍትህ ተግባራዊ እንዲሆን ጥሪ አቀረበ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በተፈጸመ የአየር ጥቃት 8 ሰዎች ሲገደሉ 5 መቁሰላቸውን ሁለት የዓይን እማኞች ተናገሩ። በጋዛ ሰርጥ ባለፉት 24 ሰዓታት ብቻ 210 ፍልስጤማውያን በእስራኤል ጥቃት መገደላቸውን የጋዛ ጤና ሚኒስቴር ቃል አቀባይ አሽራፍ አልቂድራ ተናገሩ።